የኮሮና ስርጭትን ለመከላከል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምእመኑ በቤቱ ኖ ጸሎት እንዲያደርግ መወሰኑ ይታወሳል በስድሳቱ የአራት ማዘን የዜና ወጃችን እዚህ ስቱዲዮችን ተገኝቶ የነበሩት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንበረ ፓትርያርክ መምህር ዳንኤል ሰይፈ ሚካኤል እንደገለጹት አብዛኛው ምእመን በሲኖዶሱ የተወሰኑን ውሳኔ እያከበረ ነው ብለዋል ምምኖ ያው የአባቶችን ውሳኔ በመስማት በአብዛኛው ያው እየተተገበሩ ይገኛሉ እንግዲህ አልፎ አልፎ አንዳንድ ያው ከግንዛቤም ወይም ከተሳሳቱ መረጃዎች የተነሳ አንዳንድ ቦታዎች ላይ ያው መጠነኛ የሆነ ልዩነቶች ቢታዩም ግን ያው እነዚህ አብዛኛዎቹ ነገሩን ያው ይሄ ትልቅ አለም አቀፍ እውነት ነው ያው ለእኛ ተብሎ የመጣ ችግር አይደለም ይሄ በጣም ከባድ ጉዳይ ነው ስለዚህ ጉዳዩን ክብደት በማየት በሚፈለገው ደረጃ ግንዛቤ ባለማስጨበጥ ሂደት ውስጥ እንግዲህ አንዳንድ ችግሮች ሊኖሩ ይችላሉ ግን በአብዛኛው በተግባር እየታየ ይገኛል የአብይ ጾም የመጨረሻ ሳምንት በሆነው የሰሞን ህማማት ስለሚገኝ ከምመኑ ስለሚጠበቀው ነገር መምህር ዳንኤል ሰይፈ ሚካኤል ተከታዩም ብለዋል ይሄ በሽታ የሚተላለፈው ብዙ ሰዎች ሆነን አንድ ላይ በምንሆንበት ጊዜ በሚፈጠሩ እና መቀራረቦች ስለሆነ ብዙ ሰው ሊያሰባስቡ የሚችሉ ነገሮች ላይ ሁሉ ተግባራዊ የሚሆን ውሳኔ ነው የተወሰነው እና ለአባቶቻችን መመሪያ እነሱ አደራቸውን እየተወጡ ነው እና ለአባቶቻችን መመሪያ በአግባቡ ፍጻሜ ላይ ማድረስ ይገባናል